ኳስ የምትወዱ ሴኔጋል ቻምፒየንስ በመሆኑ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሰላም ውድ ተመልካቾቼ፣ ሰለሞን ነኝ ከሶሎሎቲዩብ። እንደምን ከርማችኋል? ሰላም ናችሁ? እኔ ደህና ነኝ። ዛሬ ደግሞ እንደተለመደው አንድ የቴክኖሎጂ ቲፕስ አፕሊኬሽን ይዤላችሁ ቀርቤያለሁ። እንደምን አላችሁ? ሀገራችን ሁሉ ሰላም? አካባቢያችሁ እንዴት ነው? እኔ ጋር ሰላም ነው። አሸወይና እስከ መጨረሻው ድረስ ተከታተሉኝ። አዳዲሶች ካላችሁ ላይክ በማድረግ እንዲሁም ሰብስክራይብ በማድረግ አበረታቱኝ። ይህም ዛሬ ይዤላችሁ የቀረብኩት አፕሊኬሽን ፌስ አፕ ስለሚባለው አፕሊኬሽን ነው። እሱንም አጠቃቀሙን እንዴት እንደሆነ አሳያችኋለሁ። የሰውም ፌስ በመቀያየር በሶሻል ሚዲያዎች ላይ በፌስቡክ፣ በቴሌግራም፣ በተለያዩ ሶሻል ሚዲያዎች ላይ ፌመስ የሆነውን ፌስን በማቀያየር ፊትን በማቀያየር በእርጅና ዘመኖቻችሁ፣ በወጣትነታችሁ፣ በልጅነታችሁ ምን ትመስላላችሁ የሚለውን ፕሪዲክት ስለሚያደርገው ፌስ አፕ የሚባለው አፕሊኬሽን አሳያችኋለሁ። ከመጀመሪያ በፊት አንድ እኔ የተጠቀምኩበትን አሳያችኋለሁ። ለምሳሌ እኔ ይሄን ፎቶ ነው የቀየርኩት። ወዴት ስቀይር ይሄ አሁን ያለው የኔ ፊት ነው። የኔን ፎቶ ስቀይራቸው መላጣ ሲሆን ይሄን እመስላለሁ። አምራሉ አይደል? በጣም ሽማግሌ ሲሆን ምናልባትም 50 አመት 60 አመት አላውቅም ሲሆን ይሄንን እመስላለሁ። ሴት ብሆን ኖሮ ይሄንን እመስላለሁ። መነጽር ባረግ እንደዚህ አምራለሁ። ቆንጆዬ ነኝ አይደል? ዋው! ወፍራም ብሆን ደግሞ ይሄንን ነበር የምመስለው። በጣም ነው የሚገርመው። ይሄ የወንድሜ ፎቶ ነው፣ የወንድሜ ልጅ ፎቶ ነው። እኔ ልጅ ብሆን በጣም ህፃን ብሆን ይሄንን እመስላለሁ። እንደዚህ ያደርጋችሁ እንደዚህ የምትቀያይሩበት ይሄን አፕሊኬሽን እስከ መጨረሻው አሳያችኋለሁ። አንድ ጊዜ ቆም አድርጉና ላይክ ሰብስክራይብ በማድረግ አበረታቱኝ። እስከ መጨረሻ ድረስ ተከታተሉ። አንድም ያልረሳሁት ነገር መጨረሻ ላይ ይህን አፕሊኬሽን ከየት እንደምታገኙት እነግራችኋለሁ። ግን ይሄን አፕሊኬሽን ፌስ አፕ ብላችሁ ከቴሌግራም ከፕሌይ ስቶር ላይ ወይም ከአፕ ስቶር ላይ ለማውረድ ብትሄዱ ማስታወቂያ የሚበዛው በጣም ብዙ ስራ የማይሰራ ስለሆነ እኔ ሞድድ የሆነውን ኦሪጂናል አፕሊኬሽን ነው የምሰጣችሁ። ከየት እንደምታገኙም ጠቁማችኋለሁ። እስከ መጨረሻ ድረስ ተከታተሉ። እንግዲህ ተመልካቾቼ መጀመሪያችን አፕሊኬሽን እንደዚህ አድርገን እንከፍታታለን። ስንከፍታት መጀመሪያ አፕሊኬሽኑ ይሄንን ይመስላል። አፕሊኬሽኑ ፎቶ ያስመርጣችኋል ማለት ነው። መጀመሪያ እናንተ የፈለጋችሁትን ፎቶ መምረጥ ትችላላችሁ። ቪዲዮ ራሱ መቀየር ትችላላችሁ። በካሜራ መጀመሪያ ማንሳት ትችላላችሁ። አማራጮችን ይሰጣል። ከጫናችሁ በኋላ እኔ ለምሳሌ ፎቶ ማንሳት አልፈልግም፣ ስለዚህ ፎቶ ነው የምፈልገው። ስለዚህ ከካሜራ መምረጥ ትችላላችሁ። ከዲሞ መውሰድ ትችላላችሁ። ሴሌብሪቲ የተለያዩ ፎቶዎችን ግን እኔ ከጋለሪ ነው መምረጥ የምፈልገው። ለምሳሌ ከጋለሪ ከመረጥኳችሁ አንድ ፎቶ መርጬ ቀያይሬ አሳያችኋለሁ። ይቅርታ የግድ ከመምረጥ ስላለብኝ ነው። አሁን ይሄንኑ ፎቶ አሳያችኋለሁ። አያችሁ፣ ይሄን ፎቶ ነው። ስለዚህ ማሳመር ከፈለጋችሁ እነዚህን ፎቶዎች ትጠቀማላችሁ። ፎቶዎቹ ቆንጆ ለማድረግ ከፈለጋችሁ የተለያዩ የፎቶ ማሳመሪያ እንትኖች ናቸው፣ ስታይሎች እና ቲፕሶች ናቸው፣ ኤፌክቶች ናቸው ማለት ነው። እነዚህን ተጠቅማችሁ ኢምፕሬሽን፣ ሳይዝ፣ ስማይል የተለያዩ ነገሮችን በፎቶአችሁ ላይ መጨመር ትችላላችሁ። ዛሬ ደግሞ ወደ ተለያዩ ፎቶዎች ደግሞ መቀየር ብትፈልጉ ለምሳሌ እኔ አሁን ይሄንን ፎቶ ወደዚህ ልቀይር ብል ይሄንን አድርጎ አያችሁ፣ በጣም ቅድም የነበረውን ፎቶ እንደዚህ አስመሰለ፣ በጣም ልጅ አስመሰለኝ ማለት ነው። ይሄንን ፎቶ ደግሞ ሲቀይረው በጣም እንደዚህ አሳመረኝ ማለት ነው። ይሄንን ደግሞ እስቲ እንደዚህ በዚህ አስመስለ፣ በዚህ ኢፌክት ደግሞ ሲቀይረው ይሄንን ያስመስለኛል። ጺም ያለው ገና ጎልማሳ ወጣት ማለት ነው። ይሄ ወደዚህ እስቲ ደግሞ ቀይረው ምን መስላለው? ይሄንን ዋው ሽማግሌ ይሄንን ይመስላል ማለት ነው። በጣም ወፍራሙ ሰው ደግሞ ይሄንን ይመስላል። አያችሁ፣ እናንተ ወደምትፈልጉት መቀየር ትችላላችሁ ማለት ነው። ወደ ፈለጋችሁት ቀይራችሁ መጠቀም ትችላላችሁ። ለምሳሌ ሴት ቢመስል ምን ይመስላል?
ወደ ሴት እስቲ እየቀየረ ደግሞ ያሳየኝ እስቲ። ዋው እቺን ሴት መስላለሁ። ቆንጆ ነች አይደል? ቆንጆ ሴት እቺን ነው መስለው። ሴት ብሆን ኖሮ መላጣ ብሆን ምን መስላለሁ? ዋው ይሄው መላጣ ብሆን ይሄንን መስል ነበር። ሽማግሌ ሲሆን ይሄንን መስላለሁ። እዩት የኔ ፎቶ ሽማግሌ ሲሆን ይሄን ይመስላል። ጥቁር መነጽር ባረግ ይሄንን መስላለሁ። ጥቁር መነጽር ባረግ ጸጉሬን ባሳድግ ምን መስላለሁ? እስቲ ይሄንን ቀይረን ጸጉሬን ባሳድግ እናንተም እንዲያደረጋችሁ ፎቶአችሁን ወደ ፈለጋችሁት መቀየር ትችላላችሁ። ዋው ይሄን ከፈለጋችሁ ከቀያየራችሁ በኋላ እዚች ጋር ሴቭ የምትለው ምልክት አለች። እቺን ሴቭ አድርጋችሁ ወደ ጋለሪ ሴቭ ማድረግ ትችላላችሁ። ካልፈለጋችሁ በሶሻል ሚዲያ ከታች ባሉ ሶሻል ሚዲያዎቻችሁ ሼር ማድረግ ትችላላችሁ። ለሰው መላክ ትችላላችሁ። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስቲችን ሴት ለምሳሌ እስቲ ምን መስል ይሆን? ዋው እየቀየረ ነው። ቀይሮ ሲጨርስ ዲስፕሌይ ያደርጋል። ስለዚህ እኔ አልፌ ነው እያየሁ ያለሁት። እናንተ ወደ ፈለጋችሁት መቀየር ትችላላችሁ ማለት ነው። አያችሁ ፎቶዬን እንደዚህ አድርጎ አሳምሮታል። እስቲ ዋይት ግላስ ደግሞ አድርጌ ዋው ይሄ ዋይት ግላስ በጣም ያምርብኛል አይደል? በጣም ቆንጆዬ ነኝ። ለማንኛውም በጣም እንደምትወዱት ምንም ጥርጥር የለኝም። ይሄን አፕሊኬሽን ተጠቀሙ። እናንተም ከቴክኖሎጂው ተቋደሱ ማለት ነው። በመጨረሻ ይሄንን አፕሊኬሽን የምታገኙት ከየት እንደሆነ አሳያችኋለሁ። ቴሌግራማችሁ ላይ ትገቡና ቀጥታ የሰርች ቦታውን ትነኩና ሶሎሎ ቲዩብ ብላችሁ ትጽፋላችሁ። ሶሎሎ ስትሉት ገና የመጀመሪያ ይመጣላችኋል። እዚህ ጋር ትገቡና ጆይን ብላችሁ ከዚህ ላይ የተለያዩ ከዚህ በፊት ያላያችሁትን ፎቶ ቪዲዮዎች ሊንክም እዚህ ላይ አስቀምጥላችኋለሁ። ከዚህ አንስታችሁ ማየት ትችላላችሁ። ፎቶ አፕሊኬሽኑን ኦሪጂናሉን አፕሊኬሽን ነው ማስቀምጥላችሁ። ከዚህ አውርዳችሁ ጆይን ብላችሁ አውርዳችሁ ተጠቀሙበት። ለሌሎችም አካፍሉ እላለሁ። በመጨረሻ ይሄንን ቪዲዮ ከመጨረሴ በፊት አንድ አፍታ ቆም ብላችሁ ጣታችሁን ሰብስክራይብ የምታደርገው ላይ አሳርፋችሁ ወደ ግራጫ ቀይሯት። ላይክ የምትለውም ደግሞ የ100,000 ላይክ እጠብቃለሁ። ወዳችኋለሁ። ውድድድ ነው ማረጋችሁ። እናንተ ተዝናኑ ይመቻችሁ እንጂ እኔ ለናንተ ያዝናናል ያስተምራል የምለውን ቪዲዮ ከማቅረብ መቼም አልቦዝንም። ወዳችኋለሁ። በሚቀጥለው አሪፍ ቪዲዮ ደግሞ እስከምንገናኝ ድረስ ባባዩ ቻቻው። መልካም ጊዜ ይሁንላችሁ።